በስዕሏን ፊት ስገዱ እሷ መድኃኒታችሁ ናት በስዕሏን ፊት ስገዱ እሷ መድኃኒታችሁ ናት አሁን መድኃኒታችን ናት መድኃኒታችን ናት አሁን እግዚአብሔር ያሳያችሁ ለድንግል ማርያም ሲሆን ብቻ እኮ የሚቆጡ ቆይ እንትን ቴዎድሮስ መድኃኒት ቤት አስቴር መድኃኒት ቤት ሲባል አይቆጡ እስቲ ሂድና እዚያ ባለ መድኃኒት አቤት ኢየሱስ ብቻ ነው መድኃኒት ይሄን ዝጋ በለው እስቲ ሂድና ሱማን አትክን ይልሃል መቤታችን ስለማትልህ ትሳደባለህ ማለት ነው እንደ እኮ ይገርማል ፓስተሩን ራሱን ተሻለ ብትሉት መድኃኒት ውጭ ተሽሎኛል ይላል ኢየሱስን ውጣ ሆኖ እንዲሁ እኮ አይደረስ እኮ እንዲሁ እንዲሁ ድንቁርና እንዲህ አድርጎ ቤት ይሰራል እንዲህ አድርጎ ድንቁርና እንዲሁ ቅር ጥበብ ቤቷን እንደሰራች ድንቁርና ቤቷን የሰራችባቸው ሰዎች እኮ ናቸው እነዚህ ሰባት ምሰሶ የድንቁርና ምሰሶ የቆምባቸው ሰዎች እንዲሁ እኮ ይገርማል መድኃኒት ክርስቶስ እግዚአብሔር ያሳያችሁ ውሃ ኢየሱስ ውሃ የህይወት ውሃ ነው ውሃ ጠጣው ሲል ኢየሱስን ጠየስተው ውሃ ኢየሱስ ነው አጠጣ ብለው እስቲ እስቲ በል ታጠጣ አይደል ኢየሱስ ነው ውሃ በል እኔ የህይወት እንጀራ ነኝ ብሏል አይ በቃ እንጀራ አትብላ ኢየሱስ ነው እንጀራ በልና ሳትበላ ተኛ እስቲ ትሞታላ ትበላለህ እንዴ እኮ አይደረስ እኮ ነው ክርስቶስ እስረኛ ነው እስቲ ሲጨንቅ ፖሊስ አጠራ እውኩ እንደውኩ ድንቁርና እኮ ነው ይሄማ ክርስቶስ ንጉስ ነው እስቲ አልገዛም በልና መንግስትም ያረግህን ታየዋል ንጉሴ ክርስቶስ ብቻ ነው በልና የጸጋለ የባህር ያለ ክርስቶስ ብርሃን ነው እስቲ ባትሪ ያለው ወድና እንቅፋት ወግሮ ወግሮ ሲጥል እንዴ እኮ ነው የድንቁርና አይደለም ድንቁርና እኮ ነው ሁሉ ክርስቶስ በተጠራበት ስም እንኳን እናቱ ፀሐይ ተጠርታበታለች እሱ ብርሃን ነው ፀሐይ ባቅሟን ብርሃን ናት ላቅሟ ባትሪ ባቅሟን ባትሪ ኮክ ብርሃን ተብሏል ተመልከቱ ማለት ነው እኔም አባ ተባልኩ እግዚአብሔርም አባ ይገርማል እኮ አይቀፈውስ አባ አባ ብለን የምንጠራበትን የልጅነት መንፈስ ሰጠን አይተባል ተጠራበት አብርሃምም አባት እግዚአብሔርም አባት ከዚህ በላይ ቃል ስለሌለን ማለት ዳዊትም ንጉስ እግዚአብሔርም ንጉስ ዳዊትስ ጥሩ ነው እና ጀሬም ንጉስ እግዚአብሔርም ንጉስ በአንድ ስም ማለት ነው በአንድ ስም በአንድ ስም እግዚአብሔር እንደዚህ ስለተጠራ ልብ ብላችሁ ስሙ እግዚአብሔር እንደዚህ ስለተጠራ ፈርዖን ሙሴም አምላክ እግዚአብሔርም አምላክ ሙሴ የፈርዖን አምላክ ነው ዘጸአት 7:25 ላይ እግዚአብሔርም አምላክ ሙሴም አምላክ አሁን ሙሴ እግዚአብሔር ነው አይደለም እግዚአብሔርም ጌታ አብርሃምም ለሚስቱ ጌታ ቅዱስ ጴጥሮስ ሳራ ባሏን ጌታ የተለው ነበር ጌታ አሁን አብርሃም እግዚአብሔር ነው አይደለም ቅዱሳን እግዚአብሔር በተጠራበት ስም ስለተጠሩ እግዚአብሔር ናቸው ማለት አይደለም ድንግል ማርያምም መድኃኒታችሁና ስትባል የእግዚአብሔርን መድኃኒትነት ተተከተለች የክርስቶስን መድኃኒትነት ተከታ እግዚአብሔር ናት ማለት አይደለም እምንድነው በክርስቶስ ደም ብቻ ነው ድንግል ማርያም ግን ወደ ልጇ ስርየት ለመቅረብ መሰላላችን ናት አዎ መድኃኒታችን ናት ምን መድኃኒታችን ናት እንዴት አጋ መድኃኒት የምትሆነን መድኃኒት የምንድንበት ስጋ የተገኘ ከሷ ነው የምንድንበት ደም ከሷ ነስቶ የተዋሃደው ነው ያዳነን ክርስቶስ ከሷ በነሳው ስጋ ነው እሷን ጸልያት አድነናለች ወድ በማን ነው የምታድነን በልጇ ሐዋርያት የዓለም ብርሃን ናቸው የሚያበሩ በክርስቶስ ብርሃን ነው ድንግል ማርያም መድኃኒት ናት እምታድን ክርስቶስ በሰጣት ጸጋ ነው ባለ መድኃኒት ይፈውሳል እንጨቱ ቁስል ያደርቃል ከመድኃኒት ተቀሙበት እግዚአብሔር መድኃኒት ሁን ስላለው የእግዚአብሔር መድኃኒትነት ግን የምንውጠው እንጨት ወይም መድኃኒት አይቀማም ድንግል ማርያም መድኃኒት ናት እግዚአብሔር የጸጋ መድኃኒትነት ስለሰጣት ከልጇ በልጇ ረድኤት ትፈውሳለች ሐዋርያት እኮ ፈውሰዋል ይገርማችኋል እስቲ እግዚአብሔር ያሳያችሁ ከቅዱስ ጳውሎስ ጨርቅ ማርያም ታንሳለች የቅዱስ ጳውሎስ ጨርቁ ተቀዶ ሄዶ እኮ ድውይ ይፈወሰ ከጨርቁ ልታንስ ነው ሄዶ እኮ ፈወሰ እስቲ እግዚአብሔር ያሳያችሁ ብታንስ ብትሰ ብታንስ ከጴጥሮስ ጥላ ታንሳለች ጥላው አካል የሌለው የቅዱስ ጴጥሮስ ጥላው የሐዋርያት ሥራ ምዕራፍ 5 ላይ እንደተነገረ ድውያን ይፈውስ ነበር ከጥላ አካል ይበልጣል ከአካልም የማርያም አካል ይበልጣል የድንግል ማርያም አካል አምላክን የተሸከመ አካል የበለጠ ነው ይሄንን አካል ነው አይፈውስም የሚሉት ነብይ ኢሳይያስ ትንተ ኢሳይያስ ምዕራፍ 25 ላይ ከኛ መካከለ ሰዓትን መሸከም የሚቻለው አለ ሌላ የለም እሷ ብቻ ቻለች ያችን አካል ነው አትፈውስም የሚሏት